ተመልሰን ተገናኝተናል። የቅዳሜ ጫዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ። አሻም እንደምን ሰነበታችሁ? ለረጅም አመታት በመምህርነት በአዲስ አበባ ዩኒቨርሲቲ ያገለገሉት የኢትዮጵያ ሰብአዊ መብት ጉባኤ መስራች የበርካታ መጽሐፍት ደራሲና ተመራማሪ ፕሮፌሰር መስፍን ወልደ ማርያም በዚህ በቀዳሜ ጨዋታ በእንግድነት በ2006 በቀረቡ ጊዜ የህይወታቸውን ጉዞ፣ የፖለቲካ አስተሳሰባቸውን፣ በአጠቃላይም ስለ ሀገራቸው ይበጃል ብለው የሚያምኑበትንና አልሆነም ብለው የሚያዝኑበትን በስፋት ያጫወቱንን ታሪካቸውን በተከታታይ ሳምንታት እናቀርባለን። ፕሮፌሰር መስፍን ከውጭ ለሚመለከቷቸው ቁጡና እሳት የሚተፉ ሊመስሉ ይችላሉ። ናቸውም በቅርብ ለሚያውቋቸው ሁሉን እኩል የሚመለከቱ፣ የሚወዳጁ፣ እንደ ኩያ የሚከራከሩ ጋሼ ፕሮፍ የሚባሉ ናቸው። እሳቸውም ባህሪያቸው እሳትና ውሃ መሆኑን ይናገራሉ። ፕሮፌሰር እንቆቅልሽም ናቸው። በርካታ የሐሳባቸው ደጋፊዎች ያሏቸውን ያህል ብዙ ነቃፊዎችም አሏቸው። ከነዚህ መካከል በመርማሪ ኮሚሽን ውስጥ በነበራቸው ተሳትፎና በ60ዎቹ የአጼ ኃይለ ሥላሴ ባለስልጣናት ግድያ ይወቀሳሉ። የተከበራችሁ አድማጮቻችን፣ ፕሮፌሰር መስፍን ወልደ ማርያምን ስንሰናበት ስለ ሰፊ አስተዋጽኦአቸው፣ ስለ ተቆርቋሪነታቸው እያመሰገንን አደራ ተቀባዮችን ማነሽ ማነህ ባለሳምንት እያልን ነው። እሳቸውማ ትክክለኛ ነው ብለው ባመኑበት መንገድ ጸንተው ኖረው አልፈዋል። ይህ የቀዳሜ ጨዋታ የእንግዳ ዝግጅት ነው። የረፍት ጊዜያችሁን ከኛ ጋር ስለምታሳልፉ እናመሰግናለን። ሸገር 102.1 የእናንተ ሬዲዮ። ፕሮፌሰር መስፍን እርሶ በንጉሱ ጊዜም በደርግ የወታደራዊ አገዛዝ ወቅትም ስልጣንን ቢብለዋል። በኢህአዴግ የስልጣን ዘመን በተቃዋሚነት የፖለቲካ ተሳትፎ ነበረውት። እርሱ የነበሩበት ፓርቲ ምናልባት ነው ይሄን ያሳብ ነው ስልጣን ላይ ቢወጣ ኖሮ አብረው ይቀጥላሉ ይሆን ወይንም አይሆንም ሆኖ አላየ ነው። ነገር ግን እርሱ በአብዛኛው የሚታወቁት በተቃዋሚነት ነው። በፖለቲካ አንጻር ስናየው እርሱን አንድ ሰው ፕሮፌሰር ሁልጊዜ የሚቃወማሉ ሊለውት ይችላል። በሌላ በኩል ስናየው እድሜውን በሙሉ ክሪቲክ ሆነው የኖሩ ይመስለኛል። በዚህ መንገድ መክሸፍ እንደ ኢትዮጵያ ታሪክ የሚለውን ማንሳት ይቻላል። ይሄ ስለ ታሪክ ያለውትን አታይ የገለጹበት ነው። ምናልባት በእርሶ ባህሪ በመድረኩ ላይ ሳይሆን ከመድረኩ ጀርባ መገኘት፣ ከመታየት ይልቅ ማየት ነጻነት ስለሚሰጡ እና ይህን ስለሚመርጡ ነው? ሀያሲ የሚለው ነገር ጠባብ ይሆናል ብዬ ነው ሀሳቡ በአማርኛ ያልተናገርኩት። አዎ፣ ብዙ ጊዜ ሰዎች ደግሞ አቅርበውት አንተ የሚልዎትም ሆኑ ከሩቅ አክብረውት እርስዎ የሚልዎት ካለመቃወም አያውቅም፣ ካለመቃወም አንድም ነገር የሚደግፈው ነገር የለም ይልዎታል። ምናልባት የሚደግፈው ነገር አጥቼ ይሆናል። እኔ የምደግፈው ነገር ሲመጣ ደግፋለሁ። ሌላ ቀርቶ ለምሳሌ አጼ ኃይለ ሥላሴ አፍሪካ አንድነት ድርጅት የተቋቋመ ጊዜ 63 በእኛ አቆጣጠር ስንት እንደሆነ እንጃ፣ ስምንት ወደኋላ ስንቀንስለት እኔ ሌሊቱን ቁጭ ብዬ አድሬያለሁ። የተፈረመለት አጼ ኃይለ ሥላሴ እነዛን ከባድ ከባድ የሆኑ ዲክቴተርስ እንደነ ከማል አብዱል ናሰር ያለ እንደነ ማነ ዩጋንዳው ሰውዬ ያለ አልጄሪያ አንድ ቤምቤላ ነበረ። እነዚህ ጃንሆይ ጋር ሲቀርቡ ልክ እንደ ህፃን ልጅ ነው። ሁለት እጃቸውን ወደፊት እንደዚህ አድርገው ወይ ወደ ኋላ እጃቸውን አድርገው ጎንበስ ብለው ምን አይነት ግርማ ሞገስ እንደነበራቸውና እንዴት እነዛን ሰዎች ወደ 9 ሰዓት ድረስ ከሌሊቱ አትሄዱም፣ ከዚህ ቤት አትወጡም፣ ይሄንን ሰነድ ካልፈረማችሁ ብለው እንቅ አድርገው ይዘው
አስፈረማቸው ያንለት በእውነቱ ለመጀመሪያ ጊዜ እኔ በኢትዮጵያዊነቴ ቆረው በኃይል ቆረው ግሩም የሆነ ስራ ሲሰራ አየሁኝ። ሌሎች ሰዎች ዛልነበሩ ማለት አይደለም እንደነ ማነው የውጭ ጉዳይ ሚኒስትሩ ከተማይፍሩ ራራጡ ነበር ምንሉ ነበር ግን ጃንሆይ ግርማ ሞገስ ነው ዋናውን ስራ ይሰራው ነበር እንበል ዛኔ የዩኒቨርሲቲ አስተማሪዎች ማህበር ፕሬዚዳንት ነበርኩ። እጄ ለማህበሩ አቀረበ ያየሁትን እዛ ገልጬ ደብዳቤ የምስራችን እንጻፍላቸው ምስጋና ደብዳቤ እንጻፍላቸው አልኩኝ። በጣም ብዙ ክርክር ተከራክረን አይቻለም ለምንድን ነው ይሄን መንግስት ምንም መደገፍ ይሆናል በእናም ተብሎ በጣም ተከራክረ በመጨረሻ ይጻፍላቸው ተብሎ ጽፈላቸው ደብዳቤ ምስጋና ደብዳቤ ልከንላቸዋል። እና ጥሩ ነገር ሲሆን አያለው ማለት ነው። ሌላም ነገር አንድ አንድ ነገር ለምሳሌ ሌላም እኔ በአለቃነት አለቃ ከሆኑኝ ሰዎች ሁሉ ዶከፍ አድርጌ ትልቅ ክብር የምሰጠው ካሳ ወልደ ማርያም አለ። እሱን ለሱ ያለኝን ክብር ሁሉ ጊዜም ተናግሬያለሁ እናገራለሁ። ና ሰው የሚገባው ከሆነ የሚገባውን ነገር አልነፍግም የማይገባው ከሆነ ደግሞ በስልጣኑ ጭነት አልደፈጠጥምና የአሰብኩትን ነገር የተሰማኝን ነገር እናገራለሁ። ስለዚህ እኛ እንደ ህብረተሰብ እንደ ማህበረሰብ እንደ ህዝብ ችግራችን ምንድነው አለመድንም እንደዚህ አይነት ነገር አናውቅም። መውቀስ መወቃቀስ ነው ነው እንደውም ብልግና ነው። አንድ ሰው በተለይ እንደው ሽማግሌ እንደው ትልቅ ሰው እንደዚህ የሆነውን እንደማገር እኔ አስተውሳለሁ። አንድ ጊዜ በ60 ምናምን አመት ምረት ነው መሰለኝ አንድ ቲያትር ተሰራና የራስ እንዳልካቸው መኮንን አልሞትኩም ብያለሁ። አልዋሽም አላሽን ቲያትሩ ተሟቹ ታሪክ ነው። አዎ ገባሁና ከሚስቴ ጋር አየሁት ያን 10 ብር ከፍዬ ሶጣ በእነቱ 20 ብር ቆጨኝ እና ገባውና መጻፍ ጀመርኩኝ። ሙልጭ አድርጌ ያንን ቲያትር በበነጋታው ሳልጨርሰው አደርኩና በበነጋታው የዛሬቱ ኢትዮጵያ ላይ አቶ አዱ ሳቡሬ ጽፈው ጥሩ ክሪቲክ ጽፈው አየሁ። ስለዚህ እኔ ብዙ መጻፍ አያስፈልገኝ ማልኩና ባጭሩ አንድ ገጽ የሚሆን ደብዳቤ ለጋዜጣው ላኩኝ። አቶ አዱ ሳቡሬ ይሄንን ጨዋታ ድራማ ብለውታል ለኔ ግን ጨዋታ ነው ድራማ አይደለም። የዚህ የጨዋታ አላማ ምንድነው? የኢትዮጵያን ሴቶች ርካሽ የማይረቡ አድርጎ ለማሳየት ነው ወይስ የኢትዮጵያ ጀግኖች ከፉከራና ከሽለላ ያለፈ ነገር አይታይባቸውም ለማለት ነው? እና ብቻ ብሽቅጥቅጡን አውጥቼ ጻፍኩኝ ታተመ። እዚህ ፒያሳ ላይ አንድ ሳባ የሚባል መጽሐፍት ቤት ነበረ። እዛ አንድ ቀን መጽሐፍ ለማየት ሄጃለሁኝ። ሁለት ሰዎች ይነጋገራሉ ከኋላ ናቸው እኔን አያቁኝ። ያ ልጅ የጻፈውን አይተሃል ይላሉ። ራስ መኮንን እንዳልካቸውን እኮ እንደው ደፋር እንዴት አድርጎ ነው እንደው እንትን ያላቸው እንደው ዘምር ይላሉ። እኔ ዝም ብዬ አደምጨለ በኋላ ሹልክ ብዬ ወጣሁኝ። እንግዲህ አልተለመደም ይገባኛል ብልግና ነው አሉ እሳቸውን ጨዋታ መተቸት እና መቼ ነው የምንጀምረው ይሄን አሁን መክሸፍንም ሰው ሁሉ ኦ ያለው ለዚህ ነው መክሸፍ
ስህተታችንን እንወቀው ማደግ መሻሻል የምንችለው ስህተታችንን ስናውቅ ነው። ስህተታችንን አውቀን ስናርመው ነው። አለዛ ከስህተታችን ጋር የምንቀጥል ከሆነ ሌላ 3000 አመት እንደዚሁ እንቀጥላለን። እና አንድ ማህበረሰብ ተቾች ያስፈልጉታል። በግድ ያስፈልጉታል። እና እኔ ፈልጌ አይደለም ይሄንን የሆንኩት ግን እንደው ሌሎችን ሰዎች እንደሚወጡ ተስፋ አደርጋለሁ። ስልጣንን ቢያሉት እንደልቡን ለመተቸት እንዲመቸውስ ነው ወይ ነው አንደኛው የኔ ጥያቄ። ስልጣን እኔ ስልጣንን በአምባገነን ስርዓት ውስጥ ስልጣንን አልፈልገውም። ስለምን እዛ ውስጥ መግባቴ ነው ነው አምባገነን ስርዓት ውስጥ ገብቼ እኔም እንደዛው አምባገነን ልሆን ነው። እንጃ አንዳንድ ሰዎች አሉ ስም ሳልጠራልና ጋር ለህዝብ ጥሩ የሚያስቡ ግን በዱላ ነው። ያቃለው አንድ አገረ ገዢ ነበር። ጧት ሲወጣ 12 ሰዓት ነው ከቤቱ የሚወጣው። ዱላ ይዞ ነው የሚወጣው። ለምጭ ይዞ ነው የሚወጣው። አይ ያገኘውን ሁሉ በለያልም ማሰራት ይወድ። ጥሩ ስራ ያሰራል ግን ሰዎቹን እየሰበረ ነው። ሰዎቹን መንፈስ እየሰበረ ነው። እና እኔ ነግሬዋለሁ ልክ አይደለም መሰራው ስራ ጥሩ ነው። መንገድ መስራት ጥሩ ነው። ቤት መስራት ጥሩ ነው። ግን ሰዎቹን እየሰበርክ አይደለም። ሌላ ደግሞ አንዳንድ አገረ ገዢዎች ለምሳሌ ደግሞ እሱን ስሙን ብጠራውም ግድ የለም አንደኛ ሞቷል ገርማሜ ነው አይ እሱ እቃ አውቆ ዝም ብሎ ይመስለኛል ገበያ ውስጥ ይገባና መኪናውን አቆሞ ሄዶ እቃ ይገዛና ተሸክሞ ለመሄድ መቀርጥ ስንት ሰው ይመጣል ሁሉም ተሻማል ለመሸከም እኔ እችለዋለሁ ይላቸዋል። እኔ እችለዋለሁ ማንም እንዲሸከምልኝ አልፈልግም ብሎ እሱ ተሸክሞ ይሄዳል። ሊያሳያቸው የሚፈልገው እናንተና እኔ እኩል ነን። እናንተ ለኔ የምትሸከሙበት ምክንያት የለም እና እኔ የራሴ ንቃ ተሸክሜ ሄዳለሁ። ስራ ክቡር ነው። ብዙ ነገር ያስተምራቸዋል። በዚህ ራሳቸውንም እንዲያከብሩ ያስተምራቸዋል። እንግዲህ ከቀድሙ ሰውዬ ጋር ልዩ ነው። ይሄ ሰዎቹን ነው የሚገነባው። እንዲህ አይነት ልዩነቶች አሉ። ፕሮፌሰር እንግዲህ እዚህ በሐሳብ ክርክር ውስጥ ቀድም የባህልንም ነገር አነሱ። በሐሳብ ክርክር ውስጥ እርሶ ስም እየጠሩ በቀጥታ ቅዋሚውን ይሰነዝራሉ። ይሄ በባህላችን ቀድም አሉ በርሶም ላይ የሚከፋው ትችቱ በዚህ ይመስለኛል። በስም ካልጠራሽ ትችት ምንድን ነው? በስም ካልጠራሽ ትችት ምን ትችት ነው? ሐሳቡ ላይ ማለት ነው። ሐሳብ የማን ሐሳብ ነው? ያንቺ ሐሳብ ከሆነ ያንቺ ሐሳብ ማዛብሩ ይህንን ብላለች ብዬ ያንን ሐሳብ ስመታ ማዛብሩን አይደለም መመታው፣ ሐሳቡን ነው። ተስፋዬ ምንድን ነው? እምነቴ ምንድን ነው? ያንን ሐሳብ ስመታው ማዛብሩ ትስተካከላለች ብዬ ነው እንጂ ማዛብሩን አይደለም መመታው፣ ሐሳቡን ነው። ካልተጠራ ደግሞ ሰውየው ራሱ አይታረምም እንጂ ይቀጥላል በዛ። ዛሬ ጮም ተነግሮም እንኳን ማይዘሟሉ። ፕሮፌሰር ቅድም የመክሸፍን አነሳን። ብዙ መጽሐፍ ጽፈዋል ግን አንዳንዶቹን ብናነሳቸው ብዬ በተለየ ቅርብ ጊዜዎቹ አገቱኒ ተምረን ወጣን የሚለው ከእስር ቤት ምላሽ የተጻፈ ነው። ኢትዮጵያ ኬት ወዴት እና መክሸፍ እንደ ኢትዮጵያ ታሪክ መቼም ብዙ ሰዎች የተቃውሞ ጽሁፍ ጽፎበታል። ይህን መክሸፍ እንደ ኢትዮጵያ ታሪክ የሚለውን ታሪካችንን እንደገና መመዘንና መመርመር አለብን የሚል ይመስለኛል። ፕሮፌሰር ተሳስቼ ከሆነ ያርሙኛል። እና እርስዎ ምን ለማስተላለፍ ፈለጉ? አቀባበሉስ እንዴት ነበር?
እኔ ማለማስተላለፍ የፈለኩት አሁንስ ባለው በሱ ላይ በዛ ላይ እንደገና ጽባለሁ እየጻፍኩ ነው። እኔ ለማስተላለፍ የፈለኩት ምንድነው ታሪካችን በተለያየ ምክንያት የተጣመመ ሆኗል። አንደኛ የራሳችንን ታሪክ የታሪክ ምንጮች አናውቃቸውም። ምሁራን የሚባሉት አያውቋቸውም። አብዛኛዎቹ በግዕዝ ነው የተጻፉት እና አያውቋቸውም። ስለዚህ የት ነው የሚሄዱት? ፈረንጅ ኢትዮጵያን ታሪክ ለመማር የት ነው የምትሄጂው? አሜሪካ፣ እንግሊዝ ሀገር፣ ጣሊያን ሀገር። እንደዚህ እንደዛ ሄዶ ነው የኢትዮጵያን ታሪክ ተምረው ሊቃውንት የሚሆኑት። በእውነት አንድ ሰው የራሱን ታሪክ የህዝቡን ታሪክ መጀመሪያ ከውስጥ ከህዝቡ ከራሱ የፈለቀውን ምንጮች ሁሉ አጣርቶ ይዞ ከዛ በኋላ ሌሎቹን ማስተማር ሲገባው እኛ ከሌሎች እንማራለን። ይሄንን ነው የኢትዮጵያ ታሪክ የምንለው። እንደ አንድ ትንሽ ነገር ብቻ ላንሳልሽ። ገባር የሚለው ቃል አለ ለምሳሌ። የኢትዮጵያ ታሪክ በጣም ብዙ ቦታ የሚገባ ቃል ነው ገባር። ፈረንጆች ስላልገባቸው በራሳቸው ታሪክ ተርጉመው በዛው በፈረንጁ ልናገረው በአበሻ ስለሌለ ፊውዳል ስርዓት ውስጥ እንዳለ አድርገው ያመጡታል ገባርን። የእኛ ሊቃውንቶች ደግሞ ይህንን ወሰዱና ገባር እንደዛው አድርገው ቃሉንም የእንግሊዝኛውን ፊውዳል የሚለውን ወስደው ኢትዮጵያ ፊውዳል ስርዓት ነበር። በኋላ አንዳንድ ጊዜ በስብሰባ ላይ በምናምን ላይ እንደዚህ እንዴት እንደዚህ ትላላችሁ፣ የት አለ ፊውዳሊዝም በኢትዮጵያ ምናምን በሚባሉበትና በሚጠየቁበት ጊዜ ዙሪያ ጥምጥም መሄድ ጀመሩ። መጀመሪያ ታስታውሽ እንደሆነ አብዮቱ እንደተጀመረ ባላባታዊ ማለት ጀመሩ። በኋላ ጉልታዊ ስርዓት ማለት ጀመሩ። ሁለቱም አያስኬድም። ምክንያቱም ለምንድን ነው እኛ ጋር ኢትዮጵያ ውስጥ ፊውዳል ስርዓት አልነበረም። ገባር ማለት ደግሞ መሬት የሌለው ማለት አይደለም፣ በግልባጩ ነው። ገባር ማለት ባለመሬት ማለት ነው። መሬት ያለው ነው የሚገብረው እንጂ መሬት የሌለው አይገብርም፣ ገባር አይሆንም። እና አሁን ገባር ብዙ ሰዎች የተማሩ ሰዎች ስትጠይቂ የገባር ስርዓት የሚለው መሬት የሌለው ህዝብ ስርዓት ነው ነው የሚሉት። እንዲህ እንዲህ አይነት ነገር ሳናስብ በፈረንጆች አስተማሪነት ወስደን ፊውዳል ነን እንላለን፣ ሴ ነን እንላለን፣ የሌለውን ነገር እናመጣለን። ያለውን ግን መማር ማወቅ አልቻልንም። ይሄንን ነገር መታረም አለበት ነው። ያላደግነው ለምንድን ነው? የአክሱምን ሐውልት የሰራን ሰዎች፣ የላሊበላን ህንፃዎች የሰራን ሰዎች እንዴት በትኩል ውስጥ በደሳሳ ጎጆ ውስጥ እንኖራለን? ምን ነካን? መጠየቅ እና ትክክለኛውን ነገር ማወቅ የተጣመመውን ማቅናት ያስፈልገናል። ይሄ ነው የመጽሐፉ ዓላማ፣ እንድንታረም፣ እንድንሻሻል፣ እንድናድግ። መንገዱ ይሄ ነው። እንታረምና እንሂድ፣ በቀናው መንገድ ነው። የለም በዛችው እንሄዳለን መጀመር ነው። 3000 ዓመት በሄድንበት እንሄዳለን፣ ሌላ 3000 ዓመት ነው ብዙ ሰው የሚለው። አንዳንዶቹ ሰዎች
መጀመሪያ ነገር እንደው በእውነት እንነጋገር ከተባለ እንደዚህ አይነት መጽሐፍ ሲጻፍ ማን ነው መልስ መስጠት ያለበት? ማን ነው ትችት መስጠት ያለበት ለእንደዚህ አይነት መጽሐፍ? እንደው ፊደል የቆጠረ ሁሉ እንዴት ይሆናል? ፊደል የቆጠረ ሰው ሁሉ ይሄንን መጽሐፍ ለመተቸት አይችልም። ማን ነው መተቸት ያለበት ፕሮፌሰር እርሶ የሚሉት? የሚያውቅ ያነበበ እንደው ቢቻል የኛን የራሳችንን ታሪክ ከውስጣችን ዜና ማዋሎቹን ሁሉ ያነበበ በገድሎቹም ውስጥ ያሉትን ሁሉ የታሪክ ሰነዶች ያነበበ ከተቻለ ደግሞ የውጭ ሊቃውንቱን ያነበበ ይህን ሁሉ አያይዞ ማየት ታሪካችንን መተቸት የሚችል ሰው መሆን አለበት እንጂ ሰዎች እኮ የሚተቹት መጽሐፉን አይደለም፣ የሚተቹት እኔን ነው። ምን ጥቅም አለው እኔን መተቸቱ? እርሶም እነሱን መተቸት ያዙ። እኔ እነሱን አልተችም። እኔ ተጨባጭ ማስረጃዎች እየሰጠሁ ይሄን አሉ ይሄን አሉ ይሄን አለ ይሄን አለ ይሄን አለ እያልኩ ነው። ከዛ በኋላ መቶ ጭፍራዎች በእኔ ላይ ወረዱ። ይሄ አይጠቅምም፣ እኔንም አይጠቅመኝም፣ እነሱንም አይጠቅማቸውም። አላማውንም የኢትዮጵያን አላማ እኛ የምናስብላትን እነሱም እርግጠኛ ነኝ የሚያስቡላትን አላማ አያሟላም፣ በፍጹም አያሟላም። አንድ ሰው ለምሳሌ የግብረ ሕይወት ባይከዳኝን መጽሐፍ መጀመሪያ እንግዲህ የታሪክ አጻጻፍን በሚመለከት ማለት ነው ፕሮፌሰር ሊሉን የፈለጉት እርሶ? እኔ አንብቦ አንድ ሰው መጽሐፉን ገብቶት አብላልቶት የሚፈልገውን ነገር አይጽፍም። አሉ አንዳንዶች እንትና ለምሳሌ እዚህ የአዲስ ነገር ጋዜጠኛ ነበረ፣ እሷን ጥሩ ተችቶታል። እሱ አሁን በኦሮሞ መነጽር ነው ያየው እንጂ ትችቱ ጥሩ ነበረ፣ ግን በጎሳ መነጽር አይቶ አበላሹ። ለእሱም ለራሱ የሚጠቅመው አይመስለኝም። ለእኔ ማሳየት የሚቻል ነው፣ አሳየዋለሁ ደግሞ እየጻፍኩበት ነው። እና ይሄ ያሳዝናል። ብዙ ሰው ተረድቶሎታል እርሶ ማለት የፈለጉትን ነገር? እንግዲህ ምንድን ነው እዛ ውስጥ ካልተረዱ የታሪክ ምሁራንን ያነሳሉ ፕሮፌሰር፣ እና ለመተቸት ኃይለኛ ትችት ይሰነዝራሉ እነሱ ላይ። ለመተቸት እነሱን ማንሳት አለብኝ፣ መጽሐፋቸውን ማንሳት አለብኝ። እና እንግዲህ መጽሐፉን እውነተኛ እውነትን የሚፈልግ ሰው እዚህ መጽሐፍ ላይ የተቸኸው ነገር ልክ አይደለም፣ ይሄ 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 አለ ብሎ ቢነግረኝ ይገባኛል። ይሄ እንደማድረግ ደግሞ አይችሉም፣ ቢኮዝ እኔ አሳይቻለሁኝ። የተባለውን ነገር እንዲህ ነው የተባለው ብያለሁኝ። ያንን አልተባለም እንዳይሉ አይችሉም። አልተባለም ተብሏል እንዳይሉ ስለዚህ ለምን አልክ ነው። ለምን አንተ እነዚህን ሰዎች ላይ ስህተት አገኘ? ስህተት መገኘት አለበት እንዲታረም፣ ሌላ መንገድ የለውም። ስህተት ተገኝቶ መታረም አለበት። ሌላ መንገድ አለ? የለም የለም። ሬዲዮ ጣቢያው ሸገር 102.1 ዝግጅቱ የቅዳሜ ጨዋታ ነው። የዛሬው ዝግጅት የፕሮፌሰር መስፍን ወልደ ማርያም መታሰቢያ ነው። ፕሮፌሰር የሚኖሩት በአፓርትመንት ውስጥ ነው። ይኸው እየተመላለስን እኛም የምንጠይቆት እዚሁ አፓርትመንት ውስጥ ነው። ቤት ያልሰሩበትን ምክንያት ሲናገሩ ፍቅረ ንዋይ በግራር በኩል ገብቶ ነፍሴን ሰንጎ ይዞት ነበር ይላሉ። ይሄ ምንድን ነው? ቴምፕቴሽን ወይንም ይሄ ምኞት እርስዎንም ፈትኖት ነበር ማለት ነው? አዎ
በትኖኝ እሱን አልነገርኩሽም? አልነገሩኝም። እዚህ ከአንድ ጓደኛዬ ጋራ መሬት ለመግዛት ፈልጋለሁኝና ና እስቲ አብረን እኔ ብሎኝ ይዞኝ ሄደ። ራስ ሙሉጌታ እዚህ አቧሬ እዛ ይዞኝ ሄደ። እሱ ሲነጋገር ከወኪላ ይቸው ጋራ እኔ ቆሜ ሳይ አንድ ረጅም ግራር እነ ወጥቶ ወጥቶ ላይ ዘርጋት ብሎ ንወቅ ቃቤን ያዘው እና ወዲያው ጭንቅላቴ ውስጥ በቃ እዛ ስሩ ቤት ሰርቼ ስሩ ወንበር አድርጌ ቁጭ ብዬ ሁሉ ታየኝ። እዛ በኋላ ሰውየውን ይሄ መሬት ተሽጧል አልኩት። የለም አልተሸጠም አለኝ። እንግዲያው እኔ ይዘዋለሁኝ ይህንን መሬት እኔ ገዛዋለሁ አልኩና 1,000 ሜትር ካሬ 7,000 ብር ባንክ ሄድኩና አበደሩኝ 7,000 ብር። ካርታው ሲመጣ እንሰጣለን ለባለቤቱ አሉኝ። እሺ ብዬ ቤቴ ገባሁ። ከዛ በኋላ እንቅልፍ ነሳኝ። ሌሊት እያላበኝ እነሳለሁ። አሁን ይህን 7,000 ብር ከየት አባቴ አምጥቼ ነው የምከፍለው? በጣም ያልበኛል፣ እንቅልፍ አጣሁ። ከዛ ደግሞ ምን አይነት ቤት ነው የምሰራው? ይለ ቤቱን ደግሞ ስሰራው 30,000 ብር 40,000 ብር ከየት አባቴ አምጥቼ ነው? ግን ደግሞ በእጄ ደግሞ ለመያዝ ፈልግ ያለሁኝ መሬት ግራር አለ። ሌሊት ሄዳለሁ ግራሯ ሌሊት ተነስቼ ሰፈር ሄዳለሁ። የሰውየው የወኪላቸው ቤት እዛ ነው። አንኳኩቼ ጥረዋሉኝ። የለም ሎላ ስራተ ካሳ አስመራ ነበሩ። የለም ተፈርመው አልተላከልኝም። ወረቀቱን ልክ ያለው ግን ተፈርመው አልመጣም ይለኛል። ሄዳለሁ ደግሞ እንደዚሁ እንቅልፌን እያጣሁ። አንድ ቀን ስደርስ አይ እሱ መሬት ተሽጦ አለኝ። እንዴ እኔ የገዛሁት መሬት? አዎ። አልነገርካቸው ነበር? ነግሬያቸዋለሁ። ሊሆን አይችልም፣ እኔ የገዛሁትን መሬት ሊሸጡ አይችሉም። አይ እደጃዝማች አሉ ላሸጡታል። ቆሽቴ ደበነ። በጣም ተናደድኩኝ። በጣም እሳቸው አይደለም የተናደድኩት፣ በራሴ በመመኘቴ በጣም ተናደድኩ። ድሮ የገባሁና ደብዳቤ ጻፍኩ ለልዑል አስራተ ካሳ። ልዑል ጌታዬ፣ እኔ ይህን ያህል አመት በስራ ላይ ቆይቻለሁ፣ ግን እስካሁን ድረስ መሬትም የለኝ ቤትም የለኝ። አሁን ግን አንድ ቀን እርስዎ መሬት ላይ ሄጄ መጥፎ ሀሳብ አድሮብኝ፣ መጥፎ ምኞት አድሮብኝ የእርስዎን መሬት ለመግዛት ከወኪሎ ጋር ተነጋግሬ ወስኜ ከባንክ ብድር ተበድሬ ከጨረስኩ በኋላ አሁን መሬቱ ለደጃዝማች ቻሎላ ተሽጧል ተባልኩ። ይህንን ደብዳቤ የምጽፍሎት መሬቱን ከደጃዝማች ቻሎላ እንዲመልሱልኝ አይደለም፣ ይሄ አይሆንም። ይህን ደብዳቤ የምጽፍሎት እኔ ለፍቼ ባገኘሁት ገንዘብ የልዑል ጌታዬን መሬት ለመግዛት እንኳን ብቁ ሳልሆን መቅረቴን ልገልጽልዎት ነው። በደሉም ሳልነግረውት እንዳልቀር ብቻ ነው እንጂ የመሬትን ፍቅር እግዚአብሔር ይስጦትና ከልቤ አስወጥተውልኛል። ከአሁን ወዲያ እንዲህ አይነት ክፉ ምኞት፣ ውርደትን የሚጠራው ምኞት ወደ ራሴ አይገባም።
ጻፍኩና በፖስታ እንዳልክላቸው አልደረሰም ይባላል ወይም ጻፊው አይሰጣቸውም ይሆናል። ስለዚህ አንድ ጓደኛ የነበረ የትምህርት ሚኒስቴር ወኪል የነበረ አስመራ ጳውሎስ አስራት የሚባል አሁን ካናዳ ይመስለኛል ያለው ለሱ ሰጥልኛለሁ አልኩት። አሁን ሰጥላለሁ አለኝ። ኦኬ አሽጌ ለሱ ሰጠሁት። ወስዶ ሰጣቸው። እዚያ አንድ ቀን አዲስ አበባ መጥተው ነው መሰለኝ ዩኒቨርሲቲ ስልክ ይደውላሉ። ጸሐፊ አነሳችና ከሉላ ስራተ ቢሮ ነው አለችኝ። ክፍል ገብቷል በያቸው አልኩኝና አልመለስም አልኩ። ማታ ቤቴ ስልክ ተደወለና እሳቸው ናቸው። እኔ ሆነኝ ማነሳው አነሳው። ነገ በስምንት ሰዓት ቤት እንድትመጣሉኝ አይሉ ልጌታ ለዛ ለመሬት ጉዳይ ከሆነ ተናግር ያለው እኮ በጽሁፉ ላይ የመሬት ነገር ከአሁን ወዲያ ከልቤ ወጥቷል፣ አልፈልግም ብቻና ነገና እንነጋገራለን አሉና ጫን አሉ። እንግዲህ ልዑል ጌታዬን እምቢ ማለት አይቻልም ብዬ በነጋታው በስምንት ሰዓት ተነስቼ ቤታቸው ገባሁ። አጥር ውስጥ ገብቼ መኪና ውስጥ እንዳለው ቀጠሮ ነበረኝ ከልዑል ጌታዬ ጋር አልኩት። ዘበኛውን እና ከግቢ አልመጡም አለኝ ዘበኛው። እንግዲያው መስፍን ወልደ ማርያም የሚባል ሰው መጥቶ ነበረ ብለህ ንገርልኝ ብዬ ሄድኩ። አልተገናኘንም ከዛ በኋላ። መሬት በውርስም በምንም ወደ እርሱ አልመጣም? የለም፣ ምንም ነገር የለም። ምኑ ከአሁን ወዲያ ምን እንግዲህ ይኸው ደርሻለሁ። አይ እንደው ማለቴ ከዛ በፊት ማለቴ ነው ወይ ከዛም በኋላ እዚሁ አፓርትመንት ውስጥ ነው ፕሮፌሰር የኖሩት እድሜዎትን ሙሉ? እድሜንስ አይደለም። አሁን ወደ ይህንንም አፓርትመንት እንዳገኘን ጥሩ ታሪክ ነው ያለው። ይንገሩኛ ታዲያ። እኔ መርማሪ ኮሚሽን ሆኜ ነው ይሄ የመሬት አዋጅ የታወጀው እና ኮማንደር ለማ ጉተማ ጋር አብረን ነበር በ67 ዓመተ ምህረት ሲታወጅ አዋጁ። ሁለታችንም አብረን ሄደን ተመዘገብን ለቤት። ከዛ በፊት ተከራይተው ነበር የሚኖሩት? አዎ፣ አንድ ቪላ ውስጥ የካ ነበር እና እንግዲህ ሰው ሁሉ ውጡ፣ ቤታችንን እንረከብ ምናምን የሚልበት ጊዜ ነበረ። ሰዎቹን ለማስቸገር አልፈለኩም እና ሄደን ተመዘገብን። በመመዝገብ እኔ 137ኛ ለማ ጉተማ 138ኛ ነበር። ለመዘገብ ለማ ጉተማ 3 ጊዜ ቤት ለወጠ፣ መጨረሻ ቤት ሰርቶ ወጣ። እኔ አንድም በብዙ የሚያስታውሰኝ የለም። ይሄ አይ እኔም ረስቸዋለሁ፣ ትቸዋለሁ፣ እነሱ እንደዚህ አይሰሩም ብዬ እና አንድ ቀን ሪሴፕሽን ነበረ የደርግ ባለስልጣኖች አባሎች ነበሩ እዛ። የቤት ነገር ተነሳ ነረና አይ ቤት እኮ የሚገኘው በደርግ ዘመን ቆንጆ ሴት የሆነች እንደሆነ፣ ወታደር መኮንን የሆነ እንደሆነ ወይም ጥራራ ነጋዴ የሆነ እንደሆነ ነው እንጂ ለሌሎቻችን እኮ ቤት የሚባል ነገር የለም አልኩ። ተናደዱ አንዳንዶቹ፣ ሲሪየስ ሆኑና ተናደዱ በጣም። እንዴ ምንድን ነው የምትሉት? እኔ እኮ የደረሰብኝን ያየሁትን ነው የምነግራችሁ አልኩና የለማ ጉተማ እነሱ መካከል ነው የለማ ጉተማን ምሳሌ ሰጠኋቸው። እኔ ቀድመዋለሁ በመመዝገብ 137ኛ ኖት እና አይሆንም አሉ፣ ተከራከሩ። እንደዚህ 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 ሆነ።
ሰማችሁን ጠይቁ ሄዱና በመነጋታ ሁሉም በየቢሮአቸው ሄደው ምነው ኪራይ ቤቶች እየደወሉ እኔ ተመዘገብኩ ጥጡና ገላግሉናሉ እኔ ተመዘገብኩበትን መዝገባ አውጣሉ ሁሉም አገኙት 137ኛ ነው እውነት መሆኑን ሲያውቁ ሰዎቹ ላይ ወረዱባቸው። ከዛ ስልክ በስልክ ሆንኩ እኔ እዚህ ቦታ ቤት ተገኝቷልና እና እዚህ ቦታ ቤት አላማ መጨረሻ ይህንን አገኘው። እንግዲህ በደርግ ዘመን ሁላችንም እየደህየን በመሄድ ላይ ለነበረ አፓርትመንት ነው የሚሻለው የድሃ ቤት ዘበኛ ምናምን የሚባል ነገር የሌለበት እዚሁ ይሻላል ብዬ እዚህ ገባሁ። ወደ 30 ምናምን ዓመቴ ነው። ለሄንሪኮም ቅርብ ነው? አዎ ለሄንሪኮም ቅርብ። ፕሮፌሰር ወንደላጤ ሆነው መኖር ከጀመሩ የቆዩ ይመስለኛል። በፍላጎት ነው ይሄ ነገር? በችግር ነው እንጂ በፍላጎት ይሆን ይችላል። በምርጫ ምናልባት? አይ ምርጫም አይደለም። እኔ ይህንን ብቸኛነት መርጫ አላውቅም። ግን ምናልባት ጠባይ ሊሆን ይችላል። ግትር ለእንጃ እንግዲህ ሌላ ሰው ነው የሚናገረው። ግን እኔ እንደምገምተው ነፃነቴን ለድርድር አላቀርብም፣ ሚስትም ትሁን ማንም። ስለዚህ ነፃነቷን ለድርድር የማታቀርብ ሚስት አላጋጠመኝም። አይ ትዳር ሲባል እንግዲህ አንዳንድ ሽርፍራፊ ነፃነቶች ይጎላሉ። ይጎላሉ፣ በጣም ይጎላሉ። አንዳንድ ጊዜ ደግሞ እንደው እንደ አውራጣቴ ስር ግባልኝ ወይም እግሬ ስር ግባልኝ የሚሉ አሉ። እንደሱ አይነቱን ነገር እኔ አልቀበለውም እና እኔም እንደዛ አላደርግም። የኔ ግትርነት ራሴን ለመጠበቅ ነው እንጂ ሌላውን ለማጥቃት አይደለም። ሌሎች ደግሞ ግትርነታቸው ሌላውን ሰው ለማጥቃት ነው፣ ወይም ደግሞ ለመጫን ነው። ለጥሩም ነገር ቢሆን ለመጫን ነው። እኔንም የሌላውንም ነፃነት አከብራለሁ ነው እርሶ የሚሉት? እንደሱ አይነቷን አላጋጠጅ መችም እንደዚህ ብቻዬን ቀረሁ። በሌላ በኩል ጥሩ ምግብ አብሳይ እንደሆኑ አንድ ሰው ነገረኝ። ምናልባት ጋብዞት ሊሆን ይችላል። እኔ እንጃ እንግዲህ ለራሴ የሚሆን ሰራለሁ፣ ሰርቼ እበላለሁ። አሁንም ያበስላሉ? አዎ ሰራለሁ። ስለዚህ አሁን እንኳን ሰሩልኛል አለችኝ አንዲት ደከሞት ረዳት። አሞቃለሁ። ግን በፊት ምግብ ይሰሩ ነበር? አዎ በደንብ። ምን ይመስለው ሰርቼ መብላት በእውነት። በእርሶ ዘመን ያሉ የሀገራችን ሰዎች እኮ እንደው አይመለከቱትም ወጥ ቤቱን። አዎ አይ አሜሪካ ኖሩ አልኖሩማ። አሜሪካ ያስተምራል። ይህን ምን አይነት ምግብ መስራት ይወዳሉ? እኔ ብዙውን ጊዜ ያበሻ ምግብ ነው። ወጥ ደግሞ ምን ያልጫ ምናምን አልወድም። ኮስተር ያለ ቀይወጥ እንደሱ ነው። የአትክልት ሰላጣ ይወጣልኛል የሚሉት ምን አይነት ምግብ ወጥ ነው? ዶሮ ወጥ? ምስር ወጥ? አይ ዶሮ ወጥስ ሞክር ያላቅም። ምስር ጥሩ ሰራለሁ፣ ስጋ ወጥ ጥሩ ሰራለሁ። የዛሬው የጨዋታ እንግዳ ፕሮግራማችን በዚሁ ተጠናቋል። ሳምንት ለወጣቶቹ ዋናው ነገር ነግራችሁ አባቶቻችሁ እናቶቻችሁን ያሸከማችሁን ጉድፍ ተሸክማችሁ አትሂዱ። እሱን አራግፉት። በተቻለ መጠን ያንን ጉድፍ አራግፋችሁ ራሳችሁ ደግሞ ጉድፍ እንዳትከምሩ ተጠንቅቃችሁ
አዲስ መሰረት አቁሙ። ሳትፈሩ ጥሩ ሐሳብ ከተያዘ ምንም የሚያስፈራ ነገር የለም። ንጹህ ሐሳብ ከተያዘ ምንም የሚያስፈራ ነገር የለም። እኔ እንደሚመስለኝ እኔ ለራሴ በሰው ላይ ለማናቸው ማለት ሰው ላይ በአደባባይ መቃወማቸው ሰዎች እንኳን ላይ ጥላቻ የለኝም። ጥላቻ መጥፎ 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 ስሜት ነው። ራስን የሚጎዳ ስሜት ነው። በሽታ ነው። ስለዚህ ጥላቻን አስወግደው ፍቅርም እንኳን ባያስገቡ ልባቸው ውስጥ ከጥላቻ ነፃ ሆነው መቃወም ጥላቻ አይደለም። ሐሳብን ነው መቃወም፣ ሰውየውን አይደለም። ሰውየውን ከሐሳቡ ለይተው ማየት ያስፈልጋቸዋል። ለዚህ ነው ሐሳብ አስተሳሰብ መጥራት አለበት። ጥላቻ፣ ፍርሃት፣ ንዴት መጥፎ በሽታው ስለሆነ አሁን ያለው ትውልድ ደግሞ ያ ትውልድ የሚባለውን እንደ መጥፎ ነገር አድርጎ በጭራሽ ከነሱ ምንም አንወስድም እያለ ነው። እንግዲህ እንዲህ ሲሆን እዩ ማዛኔ ማዩ መሰላል አለ። እያንዳንዱ ትውልድ እያንዳንዱ መርገጫ ላይ ነው። እያንዳንዱ ትውልድ ያሉ አሁን አንዱ መርገጫ ሲወጣ ያታች ያለው ትውልድ እዛ ጋር ለመሄድ ዘሎ ነው የሚሄደው። የሚረግጠው፣ የሚይዘው፣ የሚጨብጠው፣ ወደ ላይ የሚጎትተው የለም። እኛ ጋር ኢትዮጵያ ውስጥ አሁን የሆነው ይሄ ነው። በትውልዶች መካከል መያያዙ ቀርቶ መበታተኑ ነው ያለው። አንዱ ትውልድ ከአንዱ ትውልድ የሚማረው፣ አንዱ ትውልድ ከሌላው ትውልድ የሚወስደው ቅርስ የሚለው የለም። ውጤቱ ምንድን ነው? እየተነቀሰ እነዛ ንስሐ መግባት ቢችሉ፣ እውነቱን መናገር ቢችሉ፣ ከነሱ እነዚህ አሁን ያለው ትውልድ ደግሞ አንዳንድ ነገር የሚማረው ካለ እየነቀሰ አውጥቶ ይህን ይህን ከእነሱ እንወስዳለን ቢባል ትውልዱ እንደገና ተያይዞ መሰላሉ ይቆም ነበር። እኔ አሁን የምፈራው ያ ችግር በኢትዮጵያ ውስጥ አለ። ያልተያያዘ ትውልድ ነው ያለው።